እዚህ ቪዲዮ ላይ የምናየው introduction to sound ወይም ደግሞ ስለ ድምጽ የመግቢያ ክፍል ይሆናል ማለት ነው። ስለዚህ ድምጽ ምንድነው? እንዴት ሊፈጠር ይችላል የሚለው ነገር እና ያለ ማለት ነው። ሁላችንም እንደምናውቀው ድምጽ ማለት ያው የተለያዩ አካላቶች ሊፈጥሩት የሚችለው በጆሮአችን ልንሰማው የምንችላቸውን አይነት ነገሮች ነው ማለት ነው። ስለዚህ ድምጽ በጆሮ የሚሰማ እንዲሁም ደግሞ በተለያዩ ነገሮች ሊፈጠር የሚችል ነገር መሆኑን እና ያለን። ከዚህ በተጨማሪ ግን ድምጽ በዋናነት በሳይንስ ምን አይነት ሁኔታ ያሳያል ወይም ደግሞ በምን አይነት ሁኔታ ሊፈጠር ይችላል የሚለውንም እና ያለን ማለት ነው። ቢያንስ በቀንኛ አብዛኛውን ጊዜ ወይም አብዛኛውን ሰዓት ማለት ይቻላል ድምጽ ስንሰማ የምንውልበት አጋጣሚ ነው የሚኖረው። ስለዚህ አሁንም ይሄንን የምትከታተሉትንም የምታዩት ቪዲዮ ውስጥም ያለውን ድምጽ እየሰማችሁ ነው። ከዚህም በተጨማሪ ደግሞ እንደዚሁም በአካባቢያችሁ የተለያዩ ነገሮች ድምጽ ይፈጥሩና እሱን ድምጽ ስትሰሙ የምትውልበት አጋጣሚ ይኖራል ማለት ነው። ስለዚህ ድምጽ በምን አይነት ሁኔታ ነው የተፈጠረው? እንዴት ነው ይሄንን ድምጽ ስንሰማው ምን ይችላል የሚለው ነገር የምናይበት ነገር ነው የሚሆነው ማለት ነው። እዚህም እንደምናየው sound is a form of wave ይለናል ወይም ደግሞ ድምጽ በሞገድ ሁኔታ ይገኛል። ስለዚህ በሞገድ ሁኔታ የምናገኘው አንድ የፊዚክስ ሐሳብ መሆኑን ይነገራናል ማለት ነው። ስለዚህ ሞገድ ምንድነው ወይም ደግሞ ዌቭ ሳውንድ ዌቭ ይያልን የምንጠራው ነገር ምንድነው የሚለውን ከመያታችን በፊት እዚህ ጋር የተቀመጡ ነገሮች አሉ። የተለያዩ ነገሮች የሚያወጧቸውን ድምጾች እዚህ ጋር ታያላችሁ። ዴን እነሱ የሚያወጡትን ድምጽ ደግሞ እዚህ ጋር ዌቭ ይያልን የምንጠራው ነገር ወይም ደግሞ እነሱ ያወጡት የድምጽን ሁኔታ ሊያሳየን የሚችል ነገር አለ። ይሄን ዌቭ ይያልን እንጠራዋለን ማለት ነው። ስለዚህ እነዚህ የተለያዩ አካላቶች ድምጹን አሰማችሁና ደነሱን ድምጹን እየሰማችሁ ልክ የትኛው ቦታ ላይ እንደሚጨምር እንደሚቀንስ ወይም ደግሞ ምን አይነት ሌአውት እንዳለው ምን አይነት ፓተርን እንዳለው በደንብ ታያላችሁ ማለት ነው። ከዛ በኋላ ዌቭ ማለት ምን ማለት ነው እንዴት አድርገን ገልጸን እንችላለን የሚለውንም እናያለን። አሁን እዚህ ጋር እንደምታዩት የመጀመሪያው ክፍል ምንድነው የሚያሳየን እዚህ ጋር ዋሽንት አለ። ስለዚህ ዋሽንት አብዛኞቻችሁ እንደምታውቁት ምንድነው ማለት ነው ባህላዊ የትንፋሽ መሳሪያ ነው የሚሆነው። ስለዚህ ዋሽንት ወይም ፍሉት ይያልን እንጠራዋለን። እስኪ የዋሽንትን ድምጽ እንስማና እንመለስ። ስለዚህ የዋሽንቱን ድምጽ እንደሰማችሁት ነው። በጣም ደስ የሚልና የሚመስጥ አይነት ድምጽ ነው የሚያወጣው ማለት ነው ይህ የትንፋሽ መሳሪያ። ስለዚህ ድምጹ በሚወጣበት ጊዜ ወይም እኛ በምንሰማበት ጊዜ እዚህ ጋር ካያችሁት የሞገድ ይያልን የምንጠራውን የድምጹን ከፍና ዝቅ ማለቱን ያሳየን የነበረውን ፓተርን አይታችሁታል ማለት ነው። አንድ ላይ ከድምጹ ጋር አብሮ የሄደ ነገር ነው የነበረው። ደግሞ ሌሎች ነገሮችን ያያየን ስንሄድ ልክ እንደዚሁ የሁሉንም ዌቭ ወይም ደግሞ ይሄንን የሳውንድ ዌቭ ይያልን የምንጠራው ነው የድምጽ ሞገድ ይያልን የምንጠራው ነው የሚያሳየንን ግራፍ በደንብ እንድታዩት ከወዲሁ አሳስባችኋለሁ። ስለዚህ አሁን ጊታርን እንሰማና ከዛ በኋላ የጊታርና ዋሽንት ላይ በሁለቱ መካከለ ያለውን የድምጹን አወጣጥና ሁለተኛ ደግሞ እዚህ ጋር የምታዩትን የዌቭን ወይም ደግሞ የፈጠሩት የሚሄዱትን የሞገድ አይነትም እየለያችሁ እንድትሄዱ ጠይቃችኋለሁ ማለት ነው። ስለዚህ አሁን ደግሞ የጊታሩን እንስማ። ልክ የጊታሩን ድምጽ እንደሰማችሁት አሁን ጊታሩን በጣታችን በመነካከበት ጊዜ የጊታሩ ክሮች ምን ይሆናሉ ማለት ነው? ይርገበገባሉ ማለት ነው። መርገብግብ ይፈጠራሉ ማለት ነው። ስለዚህ ያ በመርገብገባቸው ምክንያት ድምጽ እንዲፈጠር ያደርጋሉ። ሶ ይሄ የተፈጠረውንም ድምጽ ካያችሁት ፓተርን አሁን ከመጀመሪያው ዋሽንት ከፈጠረው የድምጽ ጋር የተለያየ ነገር ነው የነበረው፣ የተለያየ ዌቭ ነው የነበረው። ስለዚህ በደንብ ካስተዋላችኋቸው የተለያየ የምንሰማቸው ድምጾች የተለያየ አይነት ዌቭ ሊኖራቸው እንደሚችል ተመልክተናል ማለት ነው። ወደ ቀጣዩ ስንሄድ አሁን ከባህላዊ የሙዚቃ መሳሪያዎች አንዱ የሆነው ማሲንቆ ነው የሚሆነው። ስለዚህ የማሲንቆንም ዌቭንም እናየው ድምጹንም እንስማውና ከዛ በኋላ ደግሞ እሱ ጋር ሊፈጠር የሚችለውን እዚህ ጋር እንደምታዩት ነው የሳውንድ ዌቭን ፓተርንም በደንብ ተመልከቱት።
ስለዚህ ማሲንቆንም እንደሰማችሁት ይሄንን የመሰለ ድምጽ አውጥቶልናል ማለት ነው። ስለዚህ ይሄንን ድምጽ ሲያወጣ ደግሞ የራሱ የሆነ ዌቭ ክሬት አድርጎልናል እዚህ ጋር ወይም ደግሞ የድምጽ ሞገድ ይያልን የምንጠራው ነገር በራሱ ሁኔታ ክሬት አድርጓል ማለት ነው። ስለዚህ ይሄንን ይመስላል። አሁን ይሄንን በደንብ ያያየንበት ያለነው ምክንያት ምንድነው? ሳውንድ ዌቭ አንደኛ ከድምጽ ድምጽ ይለያያል። የተለያዩ አካላቶች የሚያወጡት የሳውንድ ዌቭ ይለያያል። ሁለተኛ ደግሞ ኢቭን የድምጹ ከፍና ዝቅ ማለት በራሱ የሆነ ኢፌክት ይኖራል ማለት ነው። አሁን ለምሳሌ የኔን ድምጽ እየሰማችሁበት ያለው ሌቭል አለ። ልክ ድምጼን ደግሞ የተወሰነ ትንሽ ወረድ አድርጌ ለእናንተ ብነግራችሁ የምትሰማቸው ነገሮች በጣም ከነዚህኞቹ ያነሱ ይሆናሉ ማለት ነው። ስለዚህ እዚህ ጋር ያለው ሞገድ የሚነግረን ምንድነው? አንደኛ ድምጻችን በሚወጣበት ጊዜ ወይም ደግሞ እነዚህ አካላቶች ድምጽ በሚያወጡበት ጊዜ በየምን ያክል ፍጥነቱ ድምጻቸው እንደሚወጣም ያሳየናል። ሁለተኛ ደግሞ የድምጽ መጠናቸው ከፍ ያለ ነው ዝቅ ያለ ነው የሚለውን የት ቦታ ላይ ከፍ ይላል የት ቦታ ላይ ዝቅ ይላል የሚለውን ነገር የሚያሳየን ነው የሚሆነው ማለት ነው። አሁን ለምሳሌ የመጀመሪያው ተሳውስ ከነበረ ዋሽንቱ ላይ ካያችሁ እዚች መሃል ላይ ክፍተት ነበር። ይሄ ክፍተት አለ ማለት ምንድነው? እዚህ ሲደርስ ድምጽ አልነበረም ማለት ነው። ድምጹ አይሰማም ነበር ማለት ነው። ስለዚህ ወደ ሌሎችም ስንሄድ አሁን ጊታሩን በምታዩበት ጊዜ ጊታሩ ሞር ኦር ለስ ምንድነው ማለት ነው? ከመጀመሪያው ጀምሮ ካያችሁት ድምጹ ኦልሞስት ከፍ ያለ እንደነበረ የሚያሳየን ሁኔታ ነው የሚኖረው ማለት ነው። ማሲንቆ ሲወጣ ደግሞ ካያችሁት የተወሰነ ከፍ ዝቅ ማለት ባህሪ ያሳያል። አሁን ደግሞ ቀጣይ የምናያቸውን ነገሮች እናይና ሁሉንም እንዳጠቃላይ የትኛው ቦታ ላይ ከፍና ዝቅ የሚል የድምጽ መጠን እንዳለ፣ ሁለተኛ ነገር ደግሞ የትኞቹ ሁኔታ ላይ ደግሞ ድምጹ በቶሎ በቶሎ ይሰማ እንደነበረ የሚያሳየንን ነገርም ማየት እንችላለን ማለት ነው። አሁን የክራሩን ድምጽ እንስማና ተመልሰን እንገናኛለን ማለት ነው። ስለዚህ የክራሩን ድምጽ እንደሰማችሁት ነው። የሱም የራሱ የሆነ ሳውንድ ዌቭ አለው። እዚህ ጋር እንደምታዩት እንግዲህ ፓተርኑን በደንብ ከተመለከታችሁት ከፍ ዝቅ የሚልበት ቦታ የት ጋር ነበር፣ ከፍ ያለ ድምጽ የሰማ ነው የት ጋር ነው፣ ዝቅ ያለ ድምጽ የሰማ ነው የትኛው ጋር ነው የሚለውን ፓተርኑን በደንብ እዚህም ጋር ማየት ትችላላችሁ ማለት ነው። አሁን ወደ ቀጣይ የምንሄደው ደግሞ አሁን እስካሁን ድረስ የሙዚቃ መሳሪያዎችን አይተናል። አሁን እስኪ ደግሞ የፈረስ ድምጽ እንስማና ተመልሰን እንገናኛለን። አሁን እንግዲህ የፈረሱንም ድምጽ እንደሰማችሁት አሁን የመጀመሪያ ኮቴው ነበረ በሚሮጥበት ጊዜ የሚያሰማው ድምጽ አለ፣ እግሩ ከመሬት ጋር በሚጋጭበት ጊዜ የሚያሰማው ድምጽ ማለት ነው። ሁለተኛ ደግሞ ፈረሱ እየጮህ በሚሄድበት ሰዓት የሚያሰማው የራሱ የሆነ ድምጽ አለ ማለት ነው። ስለዚህ ሁለቱንም ድምጾች ካያችኋቸው ፈረሱ በሚጮህበት ጊዜ የሚኖረው ሌአውት ይሄንን ይመስላሉ። ካያችኋቸው አሁን ይሄን 1 2 3 4 ቦታ ላይ የሚያሳየን ፓተርን ይሄ ጥቅጥቅ ማለት ነገር የሚያሳየን ነገር ምንድነው ማለት ነው? ፈረሱ እየጮህበት የነበረው ፓርት ነው ያሳየን። ሌሎቹን ካያችኋቸው ደግሞ ሌሎቹ ምንድናቸው ማለት ነው? የፈረሱን ኮቲ ወይም ደግሞ ፈረሱ ከመሬት ጋር ያጋጨ ያወጣውን ድምጽ የሚያሳዩን ፓተርኖች ናቸው የሚሆኑት ማለት ነው። ስለዚህ አሁን እነዚህን ሁሉ ሳውንድ ዌቮች አይታችሁ ምን ተረዳችሁ ማለት ነው? አሁን እዚህ ጋር የተረዳነው ነገር ምንድን ነው? አንደኛ ድምፁ ለምሳሌ የፈረሱን ድምፅ ከሰማችሁት የፈረሱ ድምፅ እየጮኸ በሚሄድበት ጊዜ እነዚህ ዌቭ ብዙ ዌቭ እዚህ ጋር ክሬት እንደሚደረግ አይደለም? በጣም ብዙ ዌቭስ እዚህ ጋር ይኖረናል። ሁለተኛ ደግሞ ድምፁ ቀነስ እያለ ገባ የሚመጣበት ጊዜ የዌቭ መጠን ወይም ደግሞ ከፍታው የዌቭ ከፍታው ራሱ ቁመቱ በራሱ እየቀነሰ እንደሚመጣ አይተናል። ሁለተኛ ነገር ደግሞ ድምፁ በሚጠፋበት ጊዜ መሀል ላይ እንደምታያቸው ክፍት ክፍት ቦታ ያሳየናል ማለት ነው። ስለዚህ የተለያዩ ማቴሪያሎች ድምፅ እንዴት እንደሚያወጡ ካየን በኋላ እነዛ የሚያወጡት ነገር ደግሞ በዌቭ ፎርም እንደሆነ ወይም ደግሞ በሞገድ አይነት ነገር እንደሚወጣ አይተናል ማለት ነው። ስለዚህ ሞገድ ምንድን ነው? ከዚህ በፊት ስለ ሞገድ ሰምታችሁ ታውቃላችሁ? ስለዚህ ለምሳሌ ሞገድ የምንላቸው ነገሮች ምን እንደሆኑ በቀላል ምሳሌ እንድታዩት፣ ለምሳሌ ወደ ውሃማ አካባቢ ሄዳችሁ ሐይቅ ላይ ሊሆን ይችላል፣ ባህር ላይ ሊሆን ይችላል፣ ድንጋይ ስትጥሉበት ምን ይሆናል? ምን አይነት ፓተርን ይሰራል? ልክ ድንጋዩን በምትጥሉበት ጊዜ ልክ እንደዚህ ውሃው ወደ ዳር ነው ወደ ዳር ክብ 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 እየሰራ ይወጣ ማለት ነው ወደ ውጭ። ስለዚህ እነዚህን ሞገድ እንላቸዋለን ማለት ነው። ስለዚህ ድምጽም እንደዚሁ ነው። አሁን ለምሳሌ ይችኛዋን ብታዩት ድንጋዩ የተፈጠረበት አካባቢ ማለት እንደ ድምጽ ብትወስዱት፣ ድምጽ እዚህ ጋር ቢፈጠር ይሄ የተፈጠረው ድምጽ ምን ያደርጋል ማለት ነው? ወደ ውጭ ልክ እንደዚህ እንደምታዩት ዙሪያውን ይወጣል ማለት ነው። ስለዚህ አንድ ድምጽ ሲፈጠር
ክፍት የሆነ ቦታ ላይ ከሆነ የተፈጠረው ወደ ሁሉም አቅጣጫ ወደ አራቱም አቅጣጫ ድምጹ ይተላለፋል ማለት ነው። ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሁሉም አቅጣጫ ልክ እንደምታዩት በዚህ በክብ ፎርም ነው ማለት ነው የሚሰማው ድምጹ። ወደ ሁሉም አቅጣጫ ነው የሚበተነው። ስለዚህ የተበተነ ይሄዳል ማለት ነው። አሁን ይህንን ዌቭ ነው ሳውንድ ዌቭ ራሱ ከዚህ ጋር ብታገናኙት ቀጥታ ራሱ ድምጹ በዚህ አይነት ሁኔታ ነው ማለት ነው የሚሄድ። የተፈጠረው እያንዳንዱ የድምጽ ርግብግቢት ቅድም ያየናቸው የተወሰነ የድምጽ ርግብግቢቶች አሉ አይደለ? የነዛ ድምጽ ርግብግቢቶች ማለት ልክ እንደነዚህ እየተከታተሉ ወደ ውጭ የሚወጡበት ሁኔታ ነው የሚኖረው ማለት ነው። ስለዚህ አሁን በቀጥታ ይህንን መረዳት እንድትችሉ አሁን ወደ ጆሮአችን የሚመጣው ድምጽ ምን ይመስላል የሚለውን ብታዩት ልክ እዚህ ጋር ድምጹ ሲፈጠር ካያችሁት በዚህ በሞገድ አይነት ፎርም ነው የሚወጣው። ስለዚህ ይሄ በሞገድ አይነት ፎርም በሚወጣበት ጊዜ ግን ድምጹ የራሱ የሆነ ወደ ላይና ወደ ታች ከፍና ዝቅ እያለ የሚሄድበት ሁኔታ ይኖራል ማለት ነው። ስለዚህ ወደ እኛ ጆሮ የሚደርሰው ድምጽ ካያችሁት በዚህ ሁኔታ ይመጣል። አሁን ካያችሁት ድምጽ የሚተላለፍበት መንገድ ወይም ደግሞ ይሄ ሞገድ ወይም ደግሞ ዌቭ እያልን የምንጠራው ነገር ይሄ ዚግዛግ አይነት መስመሩ ነው ማለት ነው። ስለዚህ የዚግዛግ አይነት መስመሩ ወደ አንድ አቅጣጫ አድርገን ስናመጣው ነው እንጂ ድምጽ እንዳልኳችሁ ወደ ተለያየ አቅጣጫ ይበተናል። ወደ ጆሮአችን የሚመጣውን ግን የተወሰነውን ብትወስዱት በዚህ አይነት ፎርም ይመጣ ማለት ነው። አሁን ለምሳሌ የክራሩን ሳውንድ ዌቭ ብታዩት እዚህ ጋር እንደምናየው ሳውንድ ዌቭ ምንድን ነው ብለናል። ልክ እያቀረብን በምናይበት ጊዜ ምን አይነት ነገር ነው የሚመጣው? እንደዚህ አይነት ዚግዛግ መስመር ነው የሚመስለው። ነገር ግን እኛ እስካሁን ያየናቸው ድምጽ የተፈጠረ ያየናቸው ነገሮች ግን የዚህን አይነት የዚግዛግ መስመር አይታይም አይደለ? ቀጥ ቀጥ ያሉ መስመሮች ናቸው የሚመስሉት። ይህ የሆነበት ምክንያት ረጅም የድምጽ ሞገዶችን አንድ ላይ ሰብሰብ አድርገን ስላሳየናችሁ ነው እንጂ ነገር ግን ይህንን ቀስ አድርገን ወደ ውስጥ እያንዳንዳቸው ፖይንት ላይ ዙም እያደረግን ወይም ደግሞ እየቀረብን ብናየው የዚህን አይነት የዚግዛግ መስመር ነው የምናገኘው ማለት ነው ሳውንድ ዌቭ ላይ። ስለዚህ በጣም አስፈላጊ ነገር ስለሆነ አሁን የክራሩን እንየውና መጀመሪያ የታየው ፒክቸር ይህን ነበር የሚመስለው። ይህንን ግን አሁን ዙም እያደረግን ብናየው ወይ ደግሞ ወደ ውስጥ እየቀረብን ብናየው ምን ይመስላል የሚለውን እኔ አሁን ክራሩን እያጫወትን በዛው ዙም የሚሆነውን ምስል እናያለን ማለት ነው። ስለዚህ በደንብ ተመልከቱት ይህንን። ስለዚህ አሁን እዚህ ጋር እንደምታዩት ይህንን ዌይቭን ለምሳሌ ከፍ እያደረግነው ስንሄድ ልዩታውን እያንዳንዱ ቦታ ላይ ይታያችኋል። ስለዚህ ይህን ዙም ስናደርገው እንደምታዩት ነው እንደዚህ አይነት ዌይቭ ዚግዛግ ነገር አለ ማለት ነው። ስለዚህ ይህንን እያጠበብነው ስንመጣ ይህንን አይነት ምስል ይሰጠናል። ነገር ግን ከፍ እያደረግነው ስንመጣ ደግሞ ወደ ዚግዛግ ይቀየራል ማለት ነው። አሁን እዚህ ምን ተረዳን ማለት ነው? አንድ ድምፅ ከተፈጠረ በኋላ ልክ ድምፁ በሚንቀሳቀስበት ጊዜ ወደ ተለያየ አቅጣጫ ሊሄድ እንደሚችል እና የሚንቀሳቀሰው ደግሞ በምን አይነት ፎርም እንደሆነ በሞገድ አይነት ፎርም ወይም ደግሞ በዌቭ አይነት ፎርም እንደሚንቀሳቀስ አይተናል ማለት ነው። ስለዚህ የተለያየ ድምፅ የተለያየ አይነት ዌቭ ሊኖረው ይችላል፣ ይህንንም አይተናል ማለት ነው። ስለዚህ እናንተም የተለያዩ ድምፆችን እየሰማችሁ እንዲሁም ደግሞ የሚሰሩትን ዌቭ በማየት ምን አይነት የድምፅ ሁኔታ እንደሆነና ድምፅ በምን አይነት ሁኔታ ሊተላለፍ ይችላል የሚለውም ነገር በደንብ እንድታዩት ከወዲሁ እናሳስባለን ማለት ነው። ስለዚህ ለዛሬ ድምፅ ላይ ያዘጋጀነው ቪዲዮ ይህንን ይመስላል። ሰላም ቆዩ።